ሰላም እንዴት ናችሁ? ዛሬ ይዤላችሁ የሚቀርበው አንድ ሶስት ዌብሳይት አለ። በእርግጠኝነት ብዙ ሰዎች አያውቁትም፣ ቢያውቁት ደግሞ ህይወታችሁን በጣም ሊያቀልላችሁ የሚችል ዌብሳይቶች ናቸው። መራ ዌብሳይት ኩልቦት ይባላል። እና ይህ ኩልቦት ምንድነው የሚያደርግልን መሰላችሁ? አሁን ብዙ ጊዜ አሳይመንቱን አይሰጠንና ወይ በትክክል ፍሉዌንሲ ሁሉን ጠብቀን ላንጽፍ እንችላለን፣ ወይ ግራመር ስህተት ሊኖረው ይችላል፣ ወይ ደግሞ በጣም ረዘም አድርገን እንጽፈን ሊሆን ይችላል ምናምን እና እነዚያ የጻፍናቸውን አሳይመንታችን ወይ ሳያችን ወይ አርቲክላችንን ፓራፍሬዝ ያደርግልናል፣ ግራመሮችን ቼክ ያደርግልናል እና ከዛም አልፎ ሰመራይዝ ያደርግልናል፣ እንዲህ ቢሆን ይችላል ብሎ ሪኮሜንድ ያደርግልናል ማለት ነው። እና ወደ ውስጥ ስንገባ እንዴት እንደምንጠቀም ላሳያችሁ። መጀመሪያ ጉግል ላይ እንሄድና ኩልቦት ብለን ሰርች እናደርጋለን። ከዛ የሚመጣውን የመጀመሪያውን ክሊክ እናደርጋለን ማለት ነው፣ ፓራፍሬዚንግ ቱል የሚለውን። ልክ እንደገባችሁ የሚያመጣልን የመጀመሪያው ፓራፍሬዝ ማድረጊያውን ቦታ ነው። ሁለተኛ ደግሞ እዚህ ጋር ግራመር ቼክ የሚያደርግልን ቦታ አለ። ሶስተኛ ሰመራይዝ ማድረጊያ አለ ማለት ነው። ይሄ ኩልቦት ደስ የሚለው ከፈለግን ኮፒ አድርገን ፔስት ማድረግ እንችላለን። ካልፈለግን ደግሞ እዚህ ጋር አፕሎድ ዶክመንት፣ ዶክመንቱን ጽፈን የተጻፈውን እና ሴቭ ያደረግነውን ዶክመንት እዚህ ጋር ክሊክ አድርገን አፕሎድ ማድረግ እንችላለን። ሌላኛው የኩልቦት ደስ የሚለው ጥቅም ደግሞ ኤክስቴንሽኖች አሉት። እዚህ ጋር ኤክስቴንድ ማድረግ እንችላለን፣ እንደ አድኦን ወደ ማይክሮሶፍት ወርድ ላይ ወስደን ከፈለግን ክሮም ኤክስቴንሽንስ እዛ ላይ መጠቀም እንችላለን። ከፈለግን ደግሞ ጉግል ዶክስ እዛ ላይ መጠቀም እንችላለን ማለት ነው። እና የኩልቦት ፍሪ ቨርዥኑ ሊሚት አለው። እስከ 150 ወርድ ድረስ ብቻ ነው መጠቀም የምንችለው። ከ150 ወርድ በላይ ላሉት ያስከፍለናል ማለት ነው። እሺ፣ እንዴት እንደሚሰራ እስቲ አንድ የተጻፈ ዶክመንት አለኝ፣ እሱን አስገብተን ከፓራፍሬዝ ጀምረን ግራመር እንዴት ቼክ እንደሚያደርግ እንዴት ሰመራይዝ እንደሚያደርግ አንደኛው። እሺ፣ ዶክመንቴ እዚህ ጋር አለ። እሺ፣ ይህን ኮፒ እናድርገው። እሺ፣ እዚህ ጋር መጥቼ ኮንትሮል ፕላስ ቪ ይጫናለው። ሰው እንዳለ 37 ወርድ ነው ማለት ነው። ይሄ ማለት በፍሪ ቨርዥን የሚፈቀድልኝን ያክል እጠቀማለሁ ማለት ነው። ሰዎችን ፓራፍሬዝ የሚለውን ስነካው ፓራፍሬዝ እያደረገልኝ ነው እንደምታዩት እዚህ ጋር ማለት ነው። እዚህ ጋር ከፈለጋችሁ ምን ያክል ቼንጅ ይሄኛው ይሄ ላይን የሚያሳየው ምን ያክል ቼንጅ ኑሮ ዶክመንቴ ላይ የሚለውን ነው። እኔ ፍሪ ቨርዥን እስከፈቀደልኝ ድረስ እንዲሄድ አድርጌዋለሁ። እዚህ ጋር ከፈለጋችሁ መቀነስ ትችላላችሁ። ሌላኛው እዚህ ጋር የምታዩት ቀላ ቀላ ብሎ የሚታይ ነገር አለ። እነሱ ማለት የቀየራቸውና እኛ ይሄናውን ፊቸር የሚለውን ቃል ካልፈለግን በተመሳሳይ ሲኖን የሚሆኑትን እዚህ ጋር አስቀምጦልናል። ፊቸር ካልፈለግን ካራክተሪስቲክስ ብለን ማስቀመጥ እንችላለን፣ ወይ ትሬት አትሪቢዩት የፈለግነውን ከዚህ ውስጥ መርጠን መጠቀም እንችላለን ማለት ነው። እዚህ ጋር ብዙ አለ። ሶ እንደዚህ ፓራፍሬዝ አደረገልን ማለት ነው። ሁለተኛው ደግሞ ግራመር ቼክ የሚላለ አሁን ኮፒ ያደረግኩትን እስቲ ግራመር ቼክ ውስጥ ወስጄ ፔስት ባደርገው ምን ያክል ግራመር የተበላሸ ነገር አለ የሚለውን እዚህ ጋር ይልኛል። እያችሁ እዚህ ጋር በቀይ ያስቀምጦልኛል። ግራመር ችግር ያለበትን ፊክስ ኦል ብለው ግራመሮቹን እንዳለ ፊክስ አደረገልኝ ማለት ነው። ዜሮ ኤረር አለ። እዚሁ ግራመሩን ፊክስ እንዳደረግን ፓራፍሬዝ አድርግልን ካል ነው እዚሁ ፓራፍሬዝ አድርጎልን ያመጣልናል ማለት ነው። ቀደም እንትን ያለው ወዳለንበት ይወስድልናል ማለት ነው። ሶስተኛው ደግሞ ሰመራይዝ ነው የሚለው የጻፍነው ዶክመንትን አጠር አድርጎ እንዲጽፍልን ከፈለግን ዶክመንታችንን የጻፍነውን እዚህ ጋር ፔስት እናደርጋለን። የጻፍነው የጽሁፉ ኪወርዶች ይሄ ብዙም አስፈላጊ አይደለም፣ ከፈለግን መምረጥ እንችላለን። ቤዝድ ኦን ዋት የኛ ዶክመንት የጻፍነው ዶክመንት ምንም መሰረት ያደረገ ነው የሚለውን እንዲያይልን ከፈለግን ነው መተውም እንችላለን። ከዛን ሰመራይዝ እንለዋለን ማለት ነው። ሰመራይዝ አደረገልን ባጭሩ። እዚህ ጋር እንደምታዩት በጣም ሰመራይዝ አደረገልን። ከፈለግን ይህ ሰመራይዝ ያደረገውን ፓራፍሬዝ ብንለው ፓራፍሬዝ ያደርግልናል ማለት ነው። በጣም
አሜዚንግ ራይት አለክ ምን ያክል አርቲፊሻል ኢንተለጀንስ ርቆ እንደሄደ የሚያሳይልን ነው ማለት ነው። የመጀመሪያው ዌብሳይት ይሄን ይመስላል። ያ ዌብሳይት ኢንስታ ቴክስት ይባላል። ይሄም just like እንደ ኩልቦት ግራመራችን ምናም ቼክ የሚያደርግልን ሆኖ ትንሽ ሊሚትድ ነገር ነው። ማም ኩልቦት ፍሉዌንሲውን ቼክ ያደርግልናል። ብዙ ነገር አሁን ኤክስቴንሽንም አለው ወደ ክሮም ውስጥ መጠቀም ይችላልን ፋይል አፕሎድ አድርገን መጠቀም ይችላልን። ይሄኛው ግን ፔስት ነው ማድረግ የምንችለው እዚህ ላይ ማለት ነው። እና አንድ ከኩልቦት ደግሞ የተሻለ ጥቅም ያለው ይሄኛው ምንድነው እስከ በካራክተር ነው። አሁን ኩልቦት 150 ወርድ ድረስ ነው የሚችለው። ኢንስታ ቴክስት ደግሞ በካራክተር እስከ 5000 ካራክተር ድረስ ነው የሚችለው። ቀደም ኮፒ ያደረኩትን ዶክመንት አሁን ይሄ ከፍቾ ኮፒ ድጋሚ አደርገውና እዚህ ላይ ፔስት አደርጋለሁ። ይሄውን 1114 ካራክተር ሆነ ማለት ነው። ኢምፕሩቭ ማይ ቴክስት የሚላለ እዚህ ጋር በተን ነው። እሱን ክሊክ ስናደርገው እንዴት መሆን አለበት የሚለውን ያመጣልናል ማለት ነው። ሰው አሁን በቀይ xx ያደረጋቸው ሰረዝ ያደረጋቸው ምንድናቸው እነሱ እኛ መጀመሪያ የጻፍናቸው ነው ናቸው እነሱ እንደዛ መሆን የለባቸውም በዚህ መተካት አለባቸው ብሎ ያስቀምጣቸው ደግሞ እዚህ ጋር በግሪን ነገር አድርጎ አስቀምጦልናል ማለት ነው። ሶ ይሄ ከተመቸን አክሰፕት ቼንጅ ማለት እንችላለን። ካልተመቸን መተው እንችላለን። እነዚህ ባክ ምናምን በተን ናቸው ማለት ነው። ሶ ሁለተኛው ዌብሳይታችን ይሄን ይመስላል ማለት ነው። ሶስተኛው እና የመጨረሻው ዌብሳይት ዛሬ ይዤላችሁ የቀረብኩኝ ብዙ ጊዜ ለማስ ክላስ ላይ ሆነን የቤት ስራ ሊሰጠን ይችላል፣ አሳይመንት ሊሰጠን ይችላል እና ኢኩዌሽኖች ይሰጡናሉ እና እነሱ ኢኩዌሽኖች ሶልቭ ማድረግ ይከብደናል፣ ሊከብደንም ይችላል፣ አንዳንዴ ያጋጥመናል። ሶ ሶስተኛ ዌብሳይት ምንድነው የሚያደርግልን መሰላችሁ? ማስዌ ይባላል። ማስዌ.com ብላችሁ ሰርች ያመጣልናል። ሶ ሚቲንግውንም የማስ ጥያቄዎች እናስገባለታለን መልሱን ያመጣልናል ማለት ነው። አሁን ለምሳሌ እዚህ ጋር ነው ጎግል አድርጌ ብዙ ማስ ጥያቄዎች አሉ። አሁን ለምሳሌ ይሄን እንሰጥ። ለዜድ የዜድን ቫልዩ ነው የምንፈልገው ማለት ነው። ሶ ጥያቄውን አምጥቼ እዚህ ላይ ፔስት ባደርገውና እቺን ምልክት ስጫን እዚህ ጋር ምንድነው የምንፈልጉት የሚለውን ያስመረጠናል ማለት ነው። እኛ የፈለግነው የዜድን ቫልዩ ነው ሶልቭ ፎር ዜድ እንላለን ማለት ነው። ሶ እዚህ ጋር አመጣለን ማለት ነው። የዜድ ቫልዩ 6 ናት ብሎ አመጣለን። እዚህ ጋር ስቴፖቹን ማየት ከፈለጋችሁ ይሄን ክሊክ አድርጉ ይላል። ፕሪሚየም ተጠቃሚ ከከፈላችሁ ነው ይሄን ፓርት ልትጠቀሙ የምትችሉት ማለት ነው። በአጠቃላይ የዛሬ ይዤላችሁ የመጣሁት እነዚህ ሶስቱን ዌብሳይቶች ናቸው። በጣም ተስፋ አደርጋለሁ ሊጠቅማችሁ እንደሚችል። ከጠቀማችሁ ደግሞ ባካችሁን ላይክ፣ ሼር፣ ሰብስክራይብ በማድረግ ፕሮሞት አድርጉልኝ። ሌላም ተመሳሳይ እንደዚህ አይነት ተመሳሳይ ስራዎች እንድሰራ እንዳቀርብላችሁ ማለት ነው። በጣም አመሰግናለሁ ስላያችሁ።